ሰላም ጤና ይስጥልኝ ክብራን ተመልካቾቻችን፣ ኮሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርብ ያለው ዘገባዎችን ወደ እናንተ በማድረስ እኔ ሶፊያ ከደነኛ አብራችሁን ቆዩ። ከአማራ ክልል ወደ ፍንፍኔ ሲጓዙ በታጠቂዎች የታገቱ የዩኒቨርሲቲ ተማሪዎች እገታ ላይ የመንግስት ደህንነት አካላትና የበታች ፓርቲ ካድሬዎች እጅ አለበት ብሎ እንደሚያምን የኦሮሞ ነጻነት ሰራዊት ገለጸ። ሰራዊቱ ባወጣው መግለጫ በእገታው ላይ ምንም አይነት አስተዋጽኦ የለኝም ብሏል። መንግስት በበኩሉ ተማሪዎቹ በኦሮሞ ነጻነት ሰራዊት ታገተው እንደነበርና አብዛኞቹም በወሰደው እርምጃ ማስለቀቁ ነው የተናገረው። የተማሪዎቹ ቤተሰቦች ደግሞ ተማሪዎቹ እንዳልተለቀቁ ነው የሚናገሩት። ዝርዝሩ እንደሚከተለው ይቀርባል። በኦሮሚያ ክልል ሰሜን ሸዋ ዞን ገርበ ጉራቻ ከተማ ከአማራ ክልል ወደ ፍንፍኔ ሲጓዙ የነበሩ የዩኒቨርሲቲ ተማሪዎች በታጣቂዎች መታገታቸው የተሰማው ሰሞኑን ነው። የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ለመንግስት መገናኛ ብዙሃን በሰጡት መግለጫ እገታው የተፈጸመው በኦሮሞ ነጻነት ሰራዊት ነው ሲሉ ገልጸዋል። አክለውም በመንግስት በተወሰደ እርምጃ ተማሪዎቹን ማስለቀቅ እንደተቻለ፣ ውስን ቁጥር ያላቸው ብቻ እንደቀሩ ተናግረዋል። በኦሮሚያ ክልል ሰሜን ሸዋ ዞን ገርበ ጉራቻ ከተማ አቅራቢያ ታፍነው የተወሰዱ ከ160 በላይ ተማሪዎች መለቀቃቸውን የኦሮሚያ ክልል የመንግስት ኮሚኒኬሽን አገልግሎት ቢሮ ቢያስታውቅም የታጋጅ ተማሪዎች ቤተሰቦች ልጆቻቸው እንዳልተፈቱ በመግለጽ መንግስት ሀሰተኛ መረጃ እያሰራጨ ነው ሲሉ ኮንነዋል። አሁንም እንደታገቱ ነው በማለት ስጋታቸውን ገልጿል። በቅርቡ በመንግስት በተሰጠው መግለጫ የተሰማቸውን ቅሬታ በመግለጽ እስከዛሬ አንድም ተማሪ በመንግስት ታጣቂዎች አልተፈታም፣ አጋቾች በየቀኑ ከልጆቻችን ጋር ያገናኙናል፣ የተመለከቱት የመንግስት ኃይል አለመኖሩንም ነግረውናል። የኦሮሚያ ክልል ለመንግስት የሰጠውን መግለጫ ተከትሎ የኦሮሞ ነጻነት ሰራዊት ባወጣው መግለጫ የመንግስት ክስ መሰረተ ቢስ ነው ሲል አስተባብሏል። የኦሮሞ ነጻነት ሰራዊት ባወጣው መግለጫ ለገንዘብ ተብሎ የሚደረጉ አፈናዎች በቅርቡ ወደ ጉልህ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ተቀይሯል ሲል በመግለጽ በጉዳዩ ላይ ውስብስብ የኢኮኖሚ መስተጋብር አለ ብሎ እንደሚያምን አመላክተዋል። የኦሮሞ ነጻነት ሰራዊት በመግለጫው የመንግስት መዋቅር መዳከሙና እንደ ጥሩ አጋጣሚ የሚጠቀሙ አካላት ለገንዘብ ሲሉ እገታውን ይፈጽማሉ በማለት ጠቁሟል። ስራ አጥ የሆኑና በስርዓቱ ተስፋ የቆረጡ ሰዎችም እገታው ላይ ተሳታፊ ሊሆኑ ይችላሉ ሲል መግለጫው አካቷል። እንዲሁም እገታው ላይ የመንግስት ደህንነት አካላትና የበታች ፓርቲ ካድሬዎች እጅ አለበት ብሎ እንደሚያምን የኦሮሞ ነጻነት ሰራዊት ገልጸዋል። በተመሳሳይ ዜና ኢትዮጵያ ሰብአዊ መብቶች ጉባኤ ሰመጎ ከአማራ ክልል ወደ ፍንፍኔ ሲጓዙ በታጣቂዎች የታገቱ ዩኒቨርሲቲ ተማሪዎች መካከል የተወሰኑት ተማሪዎች የተጠየቀውን ክፍያ መክፈል በመቻላቸው መለቀቃቸውን አስታወቀ። ከታገቱት ተማሪዎች መካከል የተወሰኑትን በተለያዩ ምክንያቶች ከአጋቾች ማስለቀቅ መቻሉን ካሰባሰባቸው መረጃዎች መረዳቱን አመላክተዋል። ምክንያቶቹን ደግሞ አላብራራም። ብዛት ያላቸው ተማሪዎች አሁንም በአጋቾች ታግተው እንደሚገኙ፣ ይህም ታጋቾች ለከፍተኛ እንግልትና ስቃይ መዳረጉን ኢሰመኮ ካሰባሰባቸው መረጃዎች ለማወቅ መቻሉን ጠቁሟል። የታገቱ ተማሪዎች ተለቋል የሚል የሚናፈሰው መረጃን በተመለከተ ኢሰመጎ በመግለጫው ታጋቾቹ በተያዙበት ወቅት አጋቾች ተማሪዎች በቡድን ቡድን በማድረግ ወደ ተለያዩ አቅጣጫ ይዟቸው መንቀሳቀሳቸውን ጠቁሞ የተለቀቁ ተማሪዎች እየሰጡ ያለው መረጃ እነሱ በነበሩበት ቡድን ውስጥ ስላለው ሁኔታ ብቻ ነው ሲል ጠቁሟል። ከታገቱት አጠቃላይ ተማሪዎች ውስጥ ምን ያህል እንደተለቀቁ የሚያሳይ አለመሆኑን አስታውቋል። በሌላ ዜና የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በአገውና ቅማንት ተወላጆች ላይ የሚፈጽሙት ብሔር ተኮር ጥቃት ተጠናክሮ መቀጠሉን የብሔረሰቡ ተወላጆች ገለጹ። የታጣቂዎቹ ዓላማ የአገውና ቅማንትን ሕዝብ ከምድረ ገጽ ማጥፋት ነው ያሉት የብሔረሰቡ ተወላጆች በዚህም በአገውና ቅማንት ንጹሐን ላይ መጠነ ሰፊ ጥቃት እያደረሱ መሆናቸውን የብሔረሰቡ ተወላጆች ተናግረዋል። ተጨማሪ ዘገባ አለን። ከ2015 ጀምሮ በአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በአገውና ቅማንት ህዝብ ላይ እየተፈጸመ ያለው ብሔር ተኮር ጥቃት ከፍተኛ መሆኑን የብሔረሰቡ ተወላጆች ተናግረዋል። ታጣቂ ኃይሉ ሰሞኑን በድጋሚ ራሱን በማደራጀት በተለያዩ አካባቢዎች ጥቃት መሰንዘር መጀመሩን ምንጮች ገልጸዋል። ሰሞኑን በምዕራብ ጎንደር ዞን ቋራ ወረዳ የአይካው ቀበሌና አገም ውሃ ቀበሌ ነዋሪ የሆኑ ንጹሐን ላይ በጽንፈኛ ቡድኑ የፋኖ ታጣቂ ጭፍጨፋ መፈጸሙን ምንጮች ተናግረዋል። በጭፍጨፋውም በሰውና በንብረት ላይ ከፍተኛ ጉዳት መድረሱን ገልጸዋል። በተመሳሳይ በትናንትናው ዕለት የፋኖ ታጣቂዎች በአዊ ዞን አዘና ከተማ ጥቃት ማድረስ መጀመራቸውን ከብሔረሰቡ ተወላጆች ያገኘነው መረጃ አመላክተዋል። የጽንፈኛ ታጣቂዎቹ ዓላማ አገውንና ቅማንትን ከምድረ ገጽ ማጥፋት መሆኑን
መሆኑን የገለጹት የብሔረሰቡ ተወላጆች ለዚህም በተለያዩ ግዚያትና ቦታዎች ባገውና ቀማንት ንጹሃን ላይ ጥቃት እየሰነዘሩ ነው ብሏል። ያገውና የቀማንት ህዝብ በጽንፈኛ ታጣቂዎቹ ጥቃት ምክንያት በከፍተኛ የህልውና አደጋ ውስጥ መግባቱንም ተናግረዋል። በመጨረሻ ዜና በየመን የሚገኘው ህገወጥ ስደተኛና ህገወጥ የሰዎች ዝውውር መከላከል ማህበር በህገወጥ ሰዎች ያዘዋወሩ ወንጀል ሲፈጽሙና ሲያሰቃዩ ነበር ካላቸው ሰዎች መካከል በቁጥጥር ስር ያዋለው ሰዎች ስለመኖራቸው አስተዋቀ። በህገወጥ ደላሎች መካከል የሆነው ቃድር ሾልኤ በመባል የሚታወቀው ካድር ጀማል አብዱላ የተባለ ግለሰብ በቁጥጥር ስር እንዳዋለ በማድረግ ማህበሩ ገልጿል። ማህበሩ ተጠርጣሪው በቁጥጥር ስር እንዲውል ያደረገው ግለሰብ በየመን አሃቃ ከተማ ከህገወጥ የሰዎች አዘዋዋሪዎች ጋር በመሳጠር ስደተኞችን በማሰቃየት መሆኑን አስታውቋል። በቅርቡ በመስራቅ ሀረርጌ አወዳይ ከተማ በቁጥጥር ስር መዋሉን በቅርቡ በሀረር ከተማ ፍርድ ቤት እንደሚቀርብም ተናግሯል። እንግዲህ ለዛሬ ያልናቸው መረጃዎቻችን ነኝ ነበሩ። ቀሪ ኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።